ሰላም፣ እንዴት ናችሁ? አለው እግዚአብሔር ይመስገን። ዛሬም እንግዲህ በጉዞ ላይ በአዲስ ቪዲዮ ተገናኝተናል ማለት ነው። እንግዲህ ይችን የምታምር ሀገር እያየን ማለት ነው፣ ያው አንዳንድ ነገሮችን ለማለት መጥቻለሁ ማለት ነው። እርግጠኛ ነኝ ይችን ከተማ ያው ታውቋታላችሁ፣ ሁሌም ጋብዛችኋለሁ ማለት ነው። ወደ ስራ በሄድኩ ቁጥር ያሳያለሁ ማለት ነው። እሺ ቤተሰብ፣ እንግዲህ በአዲስ ቪዲዮ ተገናኝተናል። እንግዲህ በፎቶ የምታዩት አሳዛኙ እህታችን ህይወቷ ያለፈ ነው። ሰሞኑን ሚዲያውን እያጨናነቀው የሚገኘው በአሰቃቂ ሁኔታ እንደምታዩት የልጅ አባቷ ወይም ባለቤቷ ከ13 ዓመት በላይ አብረው የቆዩት በአሰቃቂ ሁኔታ ህይወቷን አሳጥቷታል ማለት ነው። እጅግ እጅግ በጣም የሚያሳዝን እና ልብ የሚሰብር ነው። በነገራችን ላይ ኢትዮጵያ ውስጥ እየታየና በጣም እየገነነ እየባሰበት የመጣው ነገር ቢኖር ባል ተብዬ ሚስቱን ህይወቷን የሚያሳጣበት አሁን ይሄ አረመኔ ጨካኝ የሆነ ባል እነዚህ የምታዩቸው ልጆች በር በመዝጋት እሷ እየጮኸች የእናታቸውን ጩኸት እየሰሙ ህይወቷን በአሰቃቂ ሁኔታ እየገደለ ካናዳ ውስጥ ይመስለኛል፣ ካናዳ ውስጥ የሚኖር የውጭ ሀገር ዜግነት ያለው 13 ዓመት ሙሉ አብረው የቆዩ 13 ዓመት ሙሉ ሲቆዩ ህይወቱን በሙሉ እያሰቃያትና ፍዳዋን እያበላት የቆየ ባል ተብዬ ነው። እንግዲህ ይቺ እህታችን ወይም የልጅ እናቱ እንዲያው እህቴ ነፍስሽን ይማረውና ልጅም ብትወልጅ ልጆችን ቢኖሩሽ ይሄን ያህል መከራሽን እያሳየሽ የቁም ስቃይ እያሳየሽ ልጆችሽን ይዘሽ ምነው ወደ አንዱ ሂደሽ በሆነ ሲሆን ቤተሰብ ይኖርሻል። ያለ ቤተሰብ መቼም አትመጭም። እናት አባት ባይኖር እንኳን እህት ወንድም ይኖራሉ። እንደው ምን ልጆችሽን ይዘሽ አምልጠሽ በሆነ እንዲው የእውነት ከእንደዚህ አይነት አደጋ ፈጣሪ ይጠብቀን። እኔ እውነት ለመናገር ምንም ማለት አልችልም፣ ምክንያቱም ሚስቴ ናት ብሎ አብረው ከስንት ዓመት ሙሉ አብረው ቆይተው እንደገና ደግሞ ሁለት ልጆችን የሚያምሩ ልጆችን ከወለዱ በኋላ እንደዚህ በምን አይነት አንጀት ነው የልጆቹን እናት ሚስቱን የሰማንያ ሚስቱን እንደዚህ በአሰቃቂ ሁኔታ ገሎ ከኢትዮጵያ ሊያመልጥ ሲል በፖሊስ የተያዘ? ከኢትዮጵያ የሚወጣው የት ሊኖር ነው? የውጭ ሀገር ዜግነት ስላለው? እውነት ግን በምድር እንደዚህ ቢሆን በሰማይስ እንደው ፈጣሪ እንዴት ነው ነፍሳችን ይቀበለናል? አረ በስመ አብ! የእውነት እኔ ምን እንደምል አላውቅም። በጣም ብዙ ነው ህይወቱን እያጣ ያለው፣ በተለይ በትዳር አለም ማለት ነው። አሁን ይሄ እንግዲህ ምን ይባላል? ሟች እንግዲህ ሟች እህታችን ከ3 ቀን በፊት በአሰቃቂ ሁኔታ በቢላዋ ታርዳ ልጆቿ እንኳን እንዳይሰማት ቤት ውስጥ ዘግቶባቸው ማለት ነው፣ ጩኸቷን የእናቷን ጩኸት እየሰሙ ህይወቷ ያለፈ አረመኔ ሰው ነው ማለት ነው። ይሄ ባል ሳይሆን እኔ ምን ብዬ እንደምጠራው ራሱ አላውቅም ማለት ነው። በትዳር እንኳን ሲኖሩ 13 ዓመት ሙሉ እየደበደባት እያሰቃያት እንደኖረ ነው የሚነገረው። እንግዲህ እና አሁን ካናዳ የካናዳ አገር ዜግነት ያለው ፓስፖርቱ ዜግነቱ ምኑ እንትን ካናዳ ውስጥ የተሰጠው ማለት ነው። አሁን እሷን ገሎ ከኢትዮጵያ ሊያመልጥ ሲል በቁጥጥር ስር ውሏል ተብሏል ማለት ነው። በነገራችን ላይ እንደዚህ ማለት ነው ሰውን የገደለ ሰው 13 ዓመት ተፈርዶበት 13 ዓመት እስራቱን ከጨረሰ በኋላ የምንድን ነው በዋስ የሚፈቱት ነገር አለ፣ በገንዘብ በምናምን ማለት ነው። በነገራችን ላይ ኢትዮጵያ ውስጥ ያለው ፍርድ አይባልም እና 13 ዓመቱን ከፈጀ በኋላ እስራቱን ካጠናቀቀ በኋላ የሚቀጠውን ገንዘብ ተቀጥቶ አንድ እስረኛ ወጣ። ከወጣ በኋላ ግን ያሳሰረውን ሰውዬ የገደለ አለ ይባላል። ታዲያ እንዴት ነው ፍትህ? ይሄ ፍትህ ነው እንዴ?
ለምንድን ነው 10 አመት 7 አመት ታስሮ የሚወጣ? እድሜ ልኩን ማለት ነው። እድሜ ልኩን ለምን አይታሰርም ነው እንዴ? እሱ እኮ ህይወት አጥፍቶ ነው የገባ። ህይወት አጥፍቶ ከገባ የማንን ህይወት ሊኖር ነው የሚፈተው? ምንም እንኳን በእኛ እምነት የገደለ ይገደል ባይልም፣ ግን ባይገደልም እንኳን እድሜ ልኩን በእስር ቤት ቢፈረድበት ይሄም ሲያንሰው ነው። ምንም እኔ ፈራጅ ባልሆንም ማለት ነው። እና እንግዲህ እኔ የእውነት ነው የምላችሁ፣ ምን እንደምል አላውቅም። በጣም ብዙ ከሚባለው በላይ ህይወታቸውን ያጧሉ። ኢቭን ደግሞ ዝም ብሎ አሁን ሰሞኑን ምንድን ነው ሰሞኑን ሳይሆን ሁልጊዜ ባልታወቁ ሰዎች በጥይት ተመቶ ሞተ፣ ባልታወቁ ሰዎች ህይወታቸውን አጡ የሚባል አዲስ ሁሌ የሚነገር ነው። ለምሳሌ አሁን ባለፈው አንድ የአምስት ልጆች እናቱን በጩቤ 16 ቦታ ወቅቶ የጠፋ ሰው አለ። እንግዲህ የአምስት ልጆች እናቱን 16 ቦታ ወጋ ማለት ቢገላት እኮ ይሻለዋል። ቆይ 16 ቦታ የወጋት ምንድንስ ብታረገው ነው? አምስት አመት ሙሉ እንግዲህ አምስት ልጆችን እኮ በአመት አይደለም የምትወልደው። አምስት ልጆች የወለደችለት ቢያንስ እንኳን በሶስት አመት ብትወልድ 15 አመት ከ20 አመት በላይ ሚስቱ ነች። 16 ቦታ በቢላዋ ጉዳት ያደረሰባት ይሄም ባል ይባላል። እንግዲህ የሰውነቷ ቦታዎች ላይ በቃ በ16 ጊዜ በጩቤ ማለት ነው። እኔ እኮ እኔ እንጃ አላውቅም። አሁን ላይ እኔ ምን እየተሰራ እንዳለ ኢትዮጵያ ውስጥ እኔ ግራ ነው የሚገባኝ፣ እውነት ለመናገር ማለት ነው። አሁን ይሄ እንግዲህ የልጆቹን እናት ቆራርጦ ገሎ ልጆቹ እየጮሁ ከቤት ዘግቶ ይሄ ሰው ነው ግን የእውነት ግን ኢትዮጵያዊ ነው? እኔ የእኔ ጥያቄ ኢትዮጵያዊ ነው? ሚስቱን ቆራርጦ ሲገላት እነዚህ ሁለት ልጆች ከሌላ ቤት ተዘግተው ጩኸቷን እየሰሙ እንዴ! ምን ብታደርገው ነው ይህን ሁሉ እንደዚህ ስቃዩን ያበዛባት? አረ ፈጣሪ ልቦና ይስጥ። እንዲሁም ደግሞ ወይዘሮ ደህናዬ የምትባል አንዲት አርቲስት ትናንትና የሆነ ሁለት ጊዜ ዜና ተሰርቶ ብዙ ነው ስሰማ ነበር። እና ታዋቂ አርቲስት ናት። በትዳሬ ላይ ትዳር መስርቶ ሙሉ ህይወቴን ተጫወተብኝ ወይም ቃቃ ጨዋታ ተጫወተብኝ እያለች ስትል ነበር። እና እኔ እውነት ለመናገር የዚችን አርቲስት ሴትዮ ሙሉ ኢንተርቪው ነበር የሰማሁት። እና እጅግ በጣም እኔ እንጃ። ወንዶች ግን እኔ ስንት ልብ እንዳላቸው ፈጣሪ ነው የሚያውቀው። ይችን እንግዲህ ሲያገባት ይችን አርቲስት ሲያገባት በቃ ከፊተኛዋ ባለቤቱ ከዝችኛዋ ተባብሎ ወይም ከዝችኛዋ ሚስቱ ለማግባት ሲባባል የፊተኛዋን ሚስቱን በአንድ ቀን ፈቶ እቃዋን ሁሉ ተካፍሎ የተቀደደ ሶፋ ምናምን ይዞ ወደ አዲሲቱ ወይም ወደ ሀብታሚቱ ሚስት ይዞ የመጣ ነው። ይሄ ደግሞ ባል ሳይሆን ብር ፈላጊ ነው። ብር ፈላጊ ነው ያልኩበት ምክንያት ሙሉ ኢንተርቪውን ሰምታችሁት ከሆነ እጅግ በጣም የሚያስገርም ነው። ብር ብቻ የሚፈልግ ከዚች ብዙ አመት አብረው የቆዩ ናቸው ሚስቴ ናት ብሎ እንደገና አብረው በሚቆዩበት ሰዓት ሰው ሲመጣ ከቤት የማይወድ እንግዳ ሲመጣ የማይወድ ማንም እንዲያየው የማይፈልግ ታዲያ ይሄ እኮ ባል አይደለም፣ ሽፍታ ነው እንጂ። ለዚህ እኮ ነው እኔ አንድ ጊዜ ምን የሚል ስም አውጥቼ ነበር እና የሆነ ሊቭ እየሰራው ወንዶች ግን ምንድን ነው ሴት ስታየው እንደ ጦጣ ዘምዘፍ ዘምዘፍ ከዚያም ዛፍ ከዚያም ዛፍ ትዘላለች ጦጣ የሚል ተረት እንትን ብዬ ጓደኞች ይስቁብኝ ነበር። እና ይሄ እኮ ባል አይደለም፣ ሴቶችን ሲያይ በቃ እንደ ጦጣ ይዘላል ማለት ነው። እኔ እንዴት የወንዶችን ልብ ለማወቅ እንግዲህ የእውነት በጣም መማር ያስፈልጋል ማለት ነው። መማር ማለት የአእምሮ በቃ አሁን ይቺ አርቲስት በቃ እድሜዋን እድሜ ልኩን ሲጫወትባት ነው የቆየ። በጣም ያሳቀኝና ከተናገረችው ውስጥ ያሳቀኝ ነገር ቢኖር የአንዲት ቡቲክ የምሰራ ሴትዮ ሶሻል ሚዲያ ነው የምሰራ ብሎ ጫማ ነው የምሸጥ ያቺ ሱቅ የምሸጥ ሴትዮ ማለት ነው። እና እኔ
ላስረክብልሽ ወይም ላሽጥልሽ ብሎ ከሷ ጫማ ተረክቦ አመጡ ለዚችኛዋ ለሚስቱ ማለት ነው ሲሸጥላት ማለት ነው ለባለ ተዳሩ ለሚስቱ ሲሸጥላት